ሰላም ጤና ይስጥልኝ እንደምን አላችሁ? በዶሮና በጥቅል ጎመን ለምሳና ለራትም የሚሆን በጣም ቆንጆና ተበልቶ የማይጠገብ አንዴ ከሰራችሁት ደጋግማችሁ የምትሰሩትን የጥብስ አሰራር ነው ይዤላችሁ የቀረብኩት። አብራችሁን ቆዩ፣ ወደ አሰራሩ እንሂድ። ለጥብሱ ተለቅ ያለ ጥቅል ጎመን አዘጋጅቻለሁ። ግማሹን ጥቅል ጎመን ተለቅ ተለቅ አድርጌ ከትፌ አጥቤ አዘጋጀዋለሁ። አንድ ተለቅ ያለ ቀይ ሽንኩርትና አንድ የማይቃጠለውን የፈረንጅ ቃሪያ በቁመታቸው ከትፌ አዘጋጃለሁ። ሁለት መቶ ሰባ ስምንት ግራም አጥንት የሌለው የዶሮ ስጋ አጥቤ አዘጋጅቻለሁ። እሱንም ተለቅ ተለቅ አድርጌ ከትፌ አዘጋጀዋለሁ። ለጥብሱ የምጠቀማቸውን ሁሉንም አትክልቶቹንም ስጋውንም ከታትፌ አዘጋጅቻለሁ። ወደ መጥበሱ ሄዳለሁ። መጥበሻው ላይ አንድ የሾርባ ማንኪያ የሚያህል ዘይት አድርግና አሞቀዋለሁ። ጥቅል ጎመኑን አጥቤ ማጥለያ ላይ አድርጌ ትንሽ ጠፈፍ ብሏል፣ መጥበሻው ግሏል። ጥቅል ጎመኑን አደርግና ትንሽ ጠበስ ጠበስ አደርጓለሁ። ብዙም እሳት አላስመታውም፣ በጣም እንዲበስል ስለማልፈልግ ትንሽ ለብ ለብ አድርጌ ነው ማወጣው። እየተከታተላችሁን ከሆነ ከልብ አመሰግናለሁ። ላይክ፣ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት። አመሰግናለሁ። ጥቅል ጎመኑን ትንሽ ለብ ለብ አድርጌ አብስየዋለሁ። ከስጋው ጋር ስለምናበስለው በጣም ብዙ አናበስለው። ለአሁን ይሄ በቂው ነው። ከእሳት አወጣዋለሁ። ድስት ውስጥ ዘይት አድርጌ ከትፌ ያዘጋጀዋቸውን ሽንኩርቱንና የዶሮ ስጋውን አስገብቼ ጠብሳቸዋለሁ። ሽንኩርቱና የዶሮ ስጋው እንደዚህ እየበሰሉ እያለ አንድ ሻይ ማንኪያ ሌመን ፔፐር፣ አንድ ሻይ ማንኪያ ኦርጋኖ፣ አንድ ሻይ ማንኪያ ደረቅ ነጭ ሽንኩርት፣ ፐርስሊና ጨውም ያለበት፣ አንድ ሻይ ማንኪያ ከሙን፣ አንድ ሻይ ማንኪያ ካያን ፔፐር እና በቂ ነው ያልኩትን ጨው ጨምራለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። ላይክ፣ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት። አመሰግናለሁ። ቅመሞቹ የዶሮ ስጋውንና ሽንኩርቱን የሚያምር ከለርን የሰጡት፣ ሽታውም ራሱ ልዩ ነው የሆነው። ቅመሙን እናንተ የመረጣችሁትን ወይም ያላችሁን ተጠቅማችሁ አጣፍጣችሁ ስሩት። የጥብሱ ሽታ ልዩ ነው የሆነው። እንደዚህ ሰርታችሁ ሞክሩት። በጣም ልዩና ጤናማ አሰራር ነው። ሞክሩት፣ ትወዱታላችሁ። የዶሮን ስጋ ቆንጆ አድርጌ ጥብስ አድርጌዋለሁ። ለብ ለብ አድርጌ ያዘጋጀሁትን ጥቅል ጎመን አስገባና አብሬ ትንሽ ጠብሳቸዋለሁ። አንድ የማያቃጥለውን የፈረንጅ ቃሪያ በቁመቱ ከትፌ አዘጋጅቻለሁ።
ቃሪያውን አስቀባዋለሁ። በመጨረሻም የመጥበሻ ቅጠል አስቀባለሁ። የመጥበሻ ቅጠሉ ጣም ጥብሱ ላይ እንዲሆን ትንሽ ጠበስ ጠበስ አድርጌ ከእሳት አወጣዋለሁ። በጣም ቆንጆ የጥብስ አሰራር ነው። ለምሳ ወይም እራት ሰርታችሁ ሞክሩት። በእንጀራም በዳቦም በጣም ቆንጆ ነው። ሰርታችሁ ሞክሩት። በጣም ነው የምትወዱት። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።